ወደ አትላንቲናው ጨዋታ እንምጣ። ቅዱስ ጊዮርጊስ ከመከላከያ ያደረጉት ጨዋታ አትላንቲና መከላከያዎች በአብዛኛው በጣም ጥብቅ መከላከል ይዘው ነበር ያሰልጣኝ ዮሐንስ ሳሌ ቡድን ይዞ የገባው። በዚህ መሰረት ቅዱስ ጊዮርጊስ ተደጋጋሚ ሙከራዎችን አደረገ። በጣም ብዙ ጎል ሊሆኑ የሚችሉ ኳሶችን በተለይ ግብ ጠባቂው ክሌመንት ቦዬ ሲያደን ነበር። አትላንቲና ኮኮብ ተጫዋችም የነበረው ግብ ጠባቂው ክሌመንት ቦዬ የነበረ ብዙ ጎል ሊሆኑ የሚችሉ ኳሶችን ማውጣት ይችላል። ቅዱስ ጊዮርጊስ ተደጋጋሚ ሙከራዎችን ግን ደግሞ ጎል ሊሆኑ የሚችሉ ኳሶችን በራሳቸው ቅዱስ ጊዮርጊስ ተጫዋቾች ያመከኑበት አለ። ሌላው ሊጠቀስ የሚችለው ነገር እንግዲህ በቴሌፍሪምፖንግ ሜንሱ ከጨዋታው ውጪ ነው አይደለም በሚለው ክርክሩ ተደጋግሞ እንደታየው ከጨዋታው ውጪ አይደለም። ከዛ በኋላ የበጅንቅላት ኳሱን እንደሞከረው ግብ ጠባቂው ከአመለጠው በኋላ አውጥቶታል። እንደው ካየንኛ ደጋግመን ስለለኛ አድሉ ስለአለ ተደጋግመን ስለምትመለከተው በደንብ ኳሱ እንዳለፈ ያስተውቃል። በጣም አስቸጋሪ የሚሆነ ለመስመር ዳኛው ማየት ይከብዳል። ምክንያቱም ግብ ጠባቂው ራሱ ይከለላል። ግብ ጠባቂው መስመር ላይ ስለቆመ ሲያወጣው እንኳን ለመስመር ዳኛው ሆነ ለዋናው ዳኛ መፍረድ ያስቸግራል። ከዛ ይልቅ እኔ እንደውም በጣም ቀጥታ ይሄ ጎል አይደለም በሚለው ጭቅጭቅ ላይ ምኞት ደበበ ሄዶ መስመር ዳኛው ላይ ከዛ የተናገረው ነገርና ተናግሮት በርግጥ አልቢትር ዳኛ ቴድሮስም ቢጫ ካርድ ሰጥቶታል ለምኞት ደበበ። ይሄን ያህል አግሬሲቭ ሆነ መስመር ዳኛ መናገር የለብን በዛ ደረጃ ወዲያውኑ ማጸፋውን አግኝቷል በአልቢትሩ። ግን ደግሞ እኔ በጣም የገረመኝ ባለቀ ሰዓት ጨዋታው ፊሽካል ይነፋ ቅጣት ምት ተመቶ በቴስታ ተሰጥቶት ምኞት ደበበ ብቻውን አግኝቶ ያመከነው ኳስ በዚህ ሊቆጭ ይገባልና የቅዱስ ጊዮርጊስ ተጫዋቾች በራሳቸው የሰዋታቸው ኳሶች ናቸው የሚያስቆጩት እንጂ አሁን በዳኛ ምናልባት በሰበብ መቅረብ የለበትም በዳኛ በኩል። ምኞት ደበበ ያለቀለት እዚህ ጋር ሁለት ምርጫዎች አሉን ዘላለም። አንደኛው የዳኛውና የመስመር ዳኛው ከጎሉ ኳሱ መስመሩን ካለፈበት ግብ ጠባቂው ካወጣበት ቦታ ያላቸው ርቀት ከዛ የማየት ብቃታቸው አንድ አለ እዚህ ጋር የማየት ብቃታቸው። ሁለተኛው ደግሞ መስመሩ ላይ የጎል ዘው ጎል አፋፍ ላይ ተጫዋቾች የሳቷቸው እድሎች አሉ። ከርቀት ማየቱ ነው ቀላል ወይስ ከቅርብ ከመስመሩ አካባቢ ምንም ጫና የሌለበት እንኳን ማግባት ነው ቀላል? ሚዛን ላይ ካስቀመጥከው የተጫዋቾቹ እድሉን አለመጠቀም ይበዛል። ግን ደጋፊ ግን የሚያቤት ነው። ደጋፊ ዳኝነቱ ላይ ነው የሚያቤት። የሚወቅሰውም ደጋፊ የሚወቅሰውም ጋዜጠኛ ቢሆን በዛ የዳኝነት ብቃት ሁሉ ተሰጥቶት በዳኛው ቦታ ላይ ቢሆን ግን አያየውም በኢትዮጵያ ፕሪሚየር ሊግ ላይ። ምክንያቱም ዓለም ለእንደዚህ አይነቱ አጋጣሚ ብሎ ነው ቪአርን ያመጣው። አርቢትሮች በእይታ ስለሚያመልጣችሁ እዚህ ጋር ሚዛን አይሆነን እንዴ? ግዴላችሁ የቅዱስ ጊዮርጊስ ደጋፊዎች ዘንድሮ ጥሩ ቡድን ያላችሁ እየመራ ነው አልተሸነፈም በጥሩ ሞመንተም ላይ ነው ያለው ደጋግሞ ድሎችን ያገኛል ተከላካዩ ሳይቀር ጎል የሚያስቆጥርበት ትላንትና ራሱ 40ኛው ደቂቃ ላይ ፍሪምፖንግ ሜንሱ ከግራ የማዕዘን ምት ተመቶለት ይሄ ነው ካዱኛ ሻገረው ያ ይሄ ነው ክሮሶች እኮ አስገራኝ ነው። ዘንድሮ ደግሞ በጣም የበለጠ ይመስለኛል። ፍሪምፖንግ ወደ ጎሉ መጥቶ የለቱ ኮከብ ተጫዋች ክሌመንት ቦዬ ያወጣበት ኳስ እሱ አንድ ማስረጃ ነው። ባለፉት 3 ጨዋታዎች ላይ በተከታታይ ማስቆጠሩ ብቻ ሳይሆን ተከላካዮችም እየመጡ ጎል የሚያስቆጥሩበት ቡድን ነው። እና ተስፋ በጣም ብሩህ ተስፋ የያዘ የዋንጫ አሸናፊ እንዴት ነው ሻምፒዮን ኢሌክት ለጩነት የምታቀርበው ነው። አሁን በቃ ለክብሩ ቃል ገና ጨዋታዎች ቢቀሩ ይሄ ሁሉ እንዳለ ሆኖ ግን እንደዚህ አይነት ቡድኖች ማሸነፍ ያለባቸው እንዲህ አይነት ኢንሲደንቶች ነው። አንድ አድማጫችን ቅዱስ ጊዮርጊስም እኮ እንደዚህ የገባ ጎል አልተቆጠረበትም ብሎ አንድ ምሳሌ ሰጥቷል። ቀደም እንዳልኳችሁ ይሄ ዋት አባውቲዝም እሺ ገሌስ እንደዚህ አልሆነም የሚል ነገር እዚህ ጋር ለክርክር መቅረብ የለበትም ስላልኩኝ አላነበብኩትም ማለት ለአየር ላይ አላቀረብኩትም ግን ማስታወቂያ ስታነብ ሳይው ነበር። ስለዚህ እዚህ ጋር ሚዛን አይሆነን ማየት አለብን። በመጀመሪያ እንደ ደጋፊ አርቢትር አይ ባያስ ስለሆነ ነው
ማጥደቅ ስላልፈለገ ነው ብለን ሳይሆን ማየት ያለብን እስቲ ቆይ እዛ ጋር ቢሆን ይታያል ወይስ አይታየው ለስተት የተጋለጠ ቦታው መስመርዳ ያ ሁኔታው ግን እኛ አሁን ጨዋታው በቴሌቪዥን ስለሚተላለፍ ነው እንጂ በፊት ቢሆን ኖሮ በፊት ቢሆን ኖሮ ስቴዲየም ውስጥ ያው ጎል ነው ያለው ሰው ይሳደባል ምን ይላል ይጮሃል ከዛ በኋላ በቃ ይሄ በቁጭት ጥቁር ነጥብ ተይዞበት ዳኛው ያልፍ ነበር አሁን ግን እዛው ወዲያው ሪፕሌይስ ስለምናይ አረጋግጠን 100% እንዴው እንዲህ አይነት አጋጣሚዎች በሬዲዮ ፕሮግራሞች ላይ በማግስቱ መወያያ አይሆኑም ነበር አከራካሪ ስለሆነ ቪዲዮን እስክታይ ድረስ ይመስላል ይያልክ ነው መታወር እዚህ ጋር ግን እርግጠኛ 100% ኳሱ ገብቷል ጥርቋል እንዲያው ከመሰወሩ እፈረኛው ያውቀዋል ስለላለ ሆነስሊ ቢጠየቅ ይሄ ውድድር ዘመን አልቆ አብቅቶ ቢጠየቅ ወይ ደግሞ ለጓደኞቹ በቅርብ ቢጠይቁት ገብቷል አይደል ኳሱ አሰ ተቆጥሯል እኮ አውጥቼው ነው ለሚሉ ምንም ያከራክር ነገር አይደለም ግን እይታቸው እነሱ ሜዳ ላይ ነው ያሉት ከፍ ባለ ፓኖራሚክ ቪው እንኳን ጨዋታውን አያዩት የሚያዩት ሜዳ ላይ ሆኖ ነው ዳኞች እይታቸው እንዴት ነው ኳሱ ከመስመሩ መለየት አለመለየቱ ወደውስ መግባት አለመግባቱ ለመለየት ያስቸግራል እነሱ ለመናገር ይሄንን እንዳለ እንውሰድና ስተት መሆኑን እንውሰድ ዳኞቹ ተሳስተዋል ግን ሆን ብሎ አይደል ሆን ብሎ ነው ብዬኔ አላም ስተት ግን ነው ደጋፊንም ያስቆጭ ነው ጎሉ ተቆጥሯል እነሱ ለወደፊቱ ግን ኢትዮጵያ እግር ኳስ እንደዚህ አይነቱ ነገር ለማስወገድ ምን አቅም አለው ነው እኔ ጥያቄ ምን እየተሰራ ነው አዎ እንዲያውም የሱፐር ስፖርት ካሜራ ወደ አቶ አብነት ገብረ መስቀል ዞሮ ነበር ይሄ ጎል ከተሻረ በኋላና አቶ አብነትም አጠገባቸው ላሉት ሰዎች በንግግር ሳይሆን በመልእክት ሲያወራቸው ነበር የቪአር መልእክት ይያሳዩ የለም ሀገራችን ቪአር ቢኖር ኖሮ ይያሉ የሁላችንም ኤክስፔክቴሽን ወይም ጥበቃ ይሄ ነው ያ ከሆነ በኋላ እኔ እንደውም ብዙ አውሮፓ ጨዋታዎችን ስለምታይ የሆነ ቪአር ቼክ የሚደረግ እስኪ መስለኝ ተጠብቃለሁ ግን ምንም አማራጭ የለው አርቢትሩ ጨዋታውን ወስኖ መቀጠል አለበት ከመስመር ዳኛውን ካላየው አርቢትሩን ካላየው ምንድነው መደረግ ያለበት ያው የ2010 የጀርመን እና እንግሊዝ የዓለም ዋንጫ ጨዋታን የሚመጣው እና ያኔ እንኳን ከላይ ብረት ገጭቶ ኢላይኛው መሬት ውስጥ መሬቱን ሲገጭ ከመስመር ውስጥ ነክቶ እንኳን አርቢትሩ አላየው ያኛው የበለጠ ይታያል ከዚህኛው ደግ ግን በዛ ደረጃ እንኳን የሚያጋጥም ነገር እኔ አዝናለሁ ለቅዱስ ጊዮርጊስ ደጋፊዎች ይሄ ስለሆነ የሚያሳዝን ነው እንደ ደጋፊ ካየው ጨዋታውን አሸንፎ ቢወጡ ኖሮ ምንም አይመስልም አይነሳም ይሄ ጉዳይ በተለይ ምን ነው በቢያን ጎል አስቆጥሮ ቢሆን ኖሮ ባለቀ ሰዓት ስለመስመር ዳኛውና ስለ ጎልነ ቻርለች ይለው አይነሳም አዎ አቤልም ለራሱ ይገርም እሺ አሁን እንግዲህ ቪአርን በኢትዮጵያ እግር ኳስ ላይ እንችላለን ወይ በኢትዮጵያ ፕሪሚየር ሊግ በተለይ ለብሔራዊ ቡድን ምናልባት እንችል ይሆናል አንድ ስቴዲየም ላይ ለተከል እንችል ይሆናል ምናልባት ምክንያቱም ካፍ የአፍሪካ ፉትቦል ኮንፌዴሬሽን በናይጄሪያና በጋናና ናይጄሪያ ለዋንጫ ማጣሪያ ጨዋታ በባባ ያራ ስቴዲየም ኩማሲ ተክሏል በጋና እግር ኳስ ውስጥ ይሄ ቴክኖሎጂ ስራ ላይ ሲውል ለመጀመሪያ ጊዜ ነው አሁን ለካታሩ ዓለም ዋንጫ ለመጨረሻ ማጣሪያ ውድ ነው እኛ አሁን በኢትዮጵያ ፕሪሚየር ሊግ ላይ በዚህ ፎርማት ከቀጠልን እንደምንም አንድ ስቴዲየም ላይ መትከል ከቻልን እንደምንም ነው ማለት ይሄንን አስብሩበት ከቻልን ኦኬ ልንጠቀም እንችላለን ግን የኢትዮጵያ ፕሪሚየር ሊግ ወደ ነበረበት ፎርማት ሲመለስስ በየስቴዲየሙ መትከል ይኖርባል አንዱን ይዘው ለተሩ ነው በየስቴዲየሙ እንዴት አይደለም ጨዋታ የለየህ ቪአር ልትጠቀመጭ ቪአር እኮ ዘላለም ህግ እኮ ነው የደንቡ አካል የሊጉ ደንብ ውስጥ እኮ የሚገባ አንድ ስቴዲየም ላይ ቪአር ሌላ ስቴዲየም ላይ ቪአር የሌለበት ሊሆን አይችልም ቪአር ብለህ ስታወጣ ለሁሉም ነው የሚሰራው ቆይ እስኪ ደርቢ ስለሆነ ቅድስ ጊዮርጊስ ኢትዮጵያ ቡና ላይ እንጠቀም ስለሚያጨቃጭቅ ገሌና ገሌ ላይ እንጠቀም እንደዚህ አይነት አሰራር የለም ከሆነ ሁሉም ስቴዲየሞች ላይ ነው ምን ያለበት ካልሆነ ደግሞ አንድ ብሔራዊ ስቴዲየም ላይ ይደረግና ብሔራዊ ስቴዲየሙ ላይ ብሔራዊ ጨዋታዎች ሲኖሩ ወይ ደግሞ ኢንተርናሽናል የክለቦች ውድድሮች በሚኖሩበት ጊዜ ካፕ ቻምፒየንስ ሊግ ካፕ ኮንፌዴሬሽን ካፕ ሲኖር በዛ ሜዳ ላይ ከነው ከዛው እጪ ግን እንደ ሊግ ግን ካሰብክ አንድ ሊግ በአንድ የጨዋታ ሳምንት ስንት ጨዋታዎች አሉት 16 ክለቦች አሉት 8 ጨዋታዎች አሉ
አሁን ባለው ፎርማት አንድ ስቴዲየም ነው ሼር ያረጉ በእንደ ቶርናመንት ይሄ ግን እንደማይቀጥል የነገረ ነው ሊግ የሊግ ሼር ካምፓኒ ስለዚህ ቪአሩን ለአንድ ስቴዲየም እንደምንም አመጣን እንኳን ወጪውን ችለን ብናስገባ ብንተክል እንኳን ሌሎች ስቴዲየሞች ላይ የለም ስለዚህ በሊጉ ላይ ይሄ አይሆንም ማለት ነው አንዱ ያለው አንዱ የሌለው አይሆንም ሁሉም እኩል ነው መሆን ያለበት በተጨማሪ ዋጋውን ውድ ነው ከዛ በፊት እኮ ጎል ላይን ቴክኖሎጂ የሚባል ኳሱ መስመሩን አልፋሎ ይሳላልፈን ቢሉ እንደውም ከቪአር ይልቅ ትላንትና እኮ ጎል ላይን ቴክኖሎጂ ወዲያው መልስ ይሰጠን ነበር ቢኖረን ነው ለአርቢትሩ ሰዓታቸው ላይ ጥዝጥዝጥዝ ይላል ቫይብሬት ያደርጋል ጎል ገብቷል ከመስመሩ ሲወጣ ኳሱ ከመስመሩ ወደ ውስጥ ሲገባ በቃ እዛው ምንም ቪአር ማየት አያስፈልግም ቀጥታ ጎል ነው ይላሉ እንደውም ጎል ላይን ቴክኖሎጂ ነው ለትላንቱ ኢንሲደንት የሚያስፈልገው ዛ ማርም ተከመጣው እኮ ጎል ላይን ቴክኖሎጂ ነው ይሄ ጎል መስመር ቴክኖሎጂ አሁን እንደውም ከቪአር የበለጠ ለእንደዚህ አይነት አጫቃጫቂ ጉዳዮች መፍትሄ ሆኗል በጎል ላይን ቴክኖሎጂ ላይ እስካሁን ድረስ ጭቅጭቅ የለም በቪአር ላይ ግን አሁንም ጭቅጭቅ አለ ምክንያቱም እንደው አሁንም 100% አልደረሰም ውሳኔዎች የውሳኔዎች ትክክለኛነት ምክንያቱም ዞሮ ዞሮ ቪአር እርዳታ ድጋፍ ነው የሚሰጠው እንጂ አይወስንም ይሄ ግን ይወስናል እኮ ጎል ላይን ቴክኖሎጂ ኮ ይወስናል ዘላለም ጎል ገብቷል ይላል ያኛው ግን አይወስንም ይሄ ቪዲዮ አሲስታንት ሬፈሪ እርዳታ ነው የሚሰጠው አርቢትሩን የሚረዳው የቪዲዮ ቴክኖሎጂ እና አርቢትሩን የመጨረሻ ውሳኔ ነው አሁንም የማሰራጨው አሁንም ሰውኛ ውሳኔ አለው እዚህ ጋር ይሄን ቴክኖሎጂ ነው የሚወስነው ያው ራሱ ይነግራል ጎል ነው እኮ ነው የሚለው ጎል ገብቷል አይ ጥርጥ ትንሽ እንደው ካልተራቀቀች ከመስመሩ እንኳን ኳሶ አይነግርህ እስካሁን በጎል ላይን ቴክኖሎጂ ጭቅጭቅ ዘግብ አልተነሳም እንደው የቴክኖሎጂው አንዳንድ ጉዳይ ልክ አርቢትሮች ላይ አንዳንድ ባትሪ አልቃል አይታል አውሮፓ ደረጃ እንኳን እጃቸው ውስጥ ያለው ሊክንዳቸው ላይ ያለው የግንኙነት መሳሪያ ባትሪው ይደክምና ባትሪ ያስቀይራሉ እዛው ልክ እንደ ክትባት ክርናቸውን ሰጥተው ሲቀይሩላቸው አይተ እንደዚህ አይነት ነገሮች ካልተፈጠሩ በስተቀር ከቴክኖሎጂ ጋር የተያዙ እስካሁን ድረስ በጎል ላይን ቴክኖሎጂ ላይ ምንም አይነት ውዝግብ አልተነሳም በቪአር ላይ ግን አሁንም የስፖርት ቤተሰቦች በፊፋም የተወሰደ ጥናት በትልልቅ ሊጎችም የተወሰደ ጥናት እንደሚያሳየው የስፖርት ቤተሰቡ እግር ኳስን ቪአር ምን ያህል ረስቶታል በሚለው ዘላለም 80% እንኳን አይደርስም ድምጹ ገና ነው አንዳንዶቹ አይ ዝም ብሎ ያዘገየዋል እንቅስቃሴውን ቪአር ያስፈልግም ይላል እኔ በፊት ይሻለኛል ከነስተቱ ይላል ግን እሱ ቡድን በዛ ስተት ሲጎዳ ደግሞ ኡ ዳኝነት ነው ይላል አንዳንዶቹ ግን አይ የተሻለ ፍርድ ወደ እግር ኳሱ አምጥቷል በዳኞች በኩል ጀጅመንታቸውን አስተካክሏል የሚሉም አሉ። ና በቪአር ግን ብዙ የተጎዱ ክለቦች እንዳሉ ሁሉ የተጠቀሙት ደግሞ አሉ። አዎ። ዝግቡ ለዚህ ቆ ነው ቅዱስ ጊዮርጊስ ትላንትና ተጎድቷል። አይደለ ቪአር ሳይሆን ሳይኖር ተጎድቷል። በሌላ ጨዋታ ላይም ቪአር በሌለበት እንደዚህ እሱ ላይ ደግሞ እሱም ራሱ ሊጠቀም ይችላል። ምክንያቱም የሊጉ ባህሪ አንዱ ስቴዲየም ቪአር ያለው አንዱ የሌለው አይደለም። አንዱ ጎል ላይን ቴክኖሎጂ ያለው አንዱ የሌለው አይደለም። ግድ ነው። በዩናይትድ ኪንግደም በዩኬ ሁለተኛው ዲቪዚዮን ቻምፒየንሺፕ የሚባለው ቪአርን ስራ ላይ ለማዋል በአንድ የውድድር ዘመን 12.6 ሚሊዮን ፓውንድ እንዳወጣ አንድ መረጃ ይቻላል። ከፕሪሚየር ሊጉ በላይ ቁጥራቸው ብዙ ነው 24 ክለቦች ነው ያሉት። 24 ክለቦች በአንድ የጨዋታ ሳምንት 12 ስቴዲየሞች ማለት ነው። 12 ስቴዲየሞች ላይ መተከል አለበት 24 ስቴዲየሞች ላይ መተከል አለበት ማለት አውድ ነው በጣም አዎ ስለዚህ በኤፍኤ ካፕ ሁሉንም በሚያሳትፈው የጥሎ ማለፍ ጨዋታዎች ላይ ዝቅተኛ ክለቦች ስቴዲየሞቻቸው ላይ ቪአር ስለሌለ ቪአር መኖር አለበት ስለሚል ኤፍኤ ካፕም ደንብ ስቴዲየም ሄደው ይጫወታሉ ወይም ደግሞ ስቴዲየም ካልቀየሩ ከሌላ ቦታ ቪአር አምጥተው ለዛ ጨዋታ ያስተክላሉ እግር ኳስ ማህበሩ ይተክልላቸዋል እና ለአንዱ ጨዋታ 10000 ፓውንድ ነው ወጪያቸው ሌሎች ወጪዎችን ሳይጨምሩት 10000 ፓውንድ ኤፍኤው ወይም እንግሊዝ እግር ኳስ ማህበር ደንቡ ላይ አካቷል ይሄን ነገር ቪአር ለሌላቸው ስቴዲየሞች ለጥሎ ማለፍ ጨዋታዎች ቪአር የሚተከልላቸው ከሆነ ይሄን ያህል ይከፍላሉ የሚል
ከገቢያቸው ላይ ይቀነሳል። ዝቅተኛ ዲቪዚዮን ላይ እንግዲህ ከሁለተኛው ዲቪዚዮን በታች ያሉ ዝቅተኛ ዲቪዚዮን ያሉ ክለቦች የላቸውም ስቴዲየሞች። እነሱ እንኳን በዛ ደረጃ አልተከሉም። በሙሉ በፕሮፌሽናል መዋቅር ውስጥ በየስቴዲየሙ ተክለው አልጨረሱ። ውድ ስለሆነ እንዲያውም አንድ ሰሞን ምን ሲባል ነበር? VR ላይት ያስፈልጋል። ልክ ፌስቡክ ላይት የሚላል አይደል? ስልካችን ላይ አውሮፓ እስያ ውስጥ ያለው የኢንተርኔት ኮኔክሽን እና የአፍሪካ ደህ ሀገሮች ያለው የኢንተርኔት ኮኔክሽን አንድ አይደል? እና ፌስቡክ ደካማ ኮኔክሽን ላለባቸው ሀገራት የሞባይል መተግበሪያ መጣ የራሱ Facebook Lite የሚል በቀላሉ ብራውዘር እንድታደርጉ። ልክ እንደዚህ በቀላሉ VR ለመጠቀም እንዲያስችል ሌላ አይነት VR ደግሞ አመጣው። እሱን ለማስተዋወቅ ሞክረው ነበር። እሱም ቢሆን ዋጋው ውድ ነው። እና እኛ በአንድ ስቴዲዮ እኛ ድሉንም ብናገኝ በአንድ ስቴዲዮም ብቻ ተክለህ ሊግ አታከናው። ሊግ በሁሉም ስቴዲዮሞች ላይ በደንብ ውስጥ ተካቶ ነው በቪአርም ድጋፍ ይደረግለታል የሚል አንቀጽ ተካቶበት የውድድር ደንቡ ላይ ከዛ በኋላ ነው ወደ ውድድር የምትገባው። ያ ማለት ደግሞ በየስቴዲዮሙ ይሄን ይፈልጋል። ታስተውሳለህ መቶ አለቃ ፈቃድ እዚህ ተጋብዘናቸው ሲናገሩ በሚቀጥለው የውድድር ዘመን አንዳንድ ስቴዲዮሞችን ካላሟሉ አንቀበለው። እንዲያውም ሳቸው እንደምሳሌ ወልቂጤ ስቴዲዮም ብለው ተናግረው በኋላ በወልቂጤ ስፖርት ክለብ አመራሮች በኩል ወቀሳን የገጠማቸው። እሳቸው ግን አውዱ ግን ያልነበረም ወልቂጤ ይታገድ ስቴዲየም ይታገዳል ብለው አልነበረም። እኔ እንደተረዳው ለምሳሌ ነው። አሁን ይሄ ስለዚህ የማሻሻያ ጊዜ አላቸው። ይሄን ካሻሻሉ ችግር የለውም እንደዚህ መሰለኝ ሲናገሩ የነበረው። ግን ያ ነገር በዛ ተወስዶባቸዋል። 2015 ላይ ሁሉ ነገር ወደ ቦታው ከተመለሰ መርሳት ነው የሚሻለው። ሲቪአር በፍጹም አንችልም በየስቴዲዮው ማስገባት የሚቻል አይደለም። አይ ዲኤስቲቪ ገንዘባል ስንት ቦታ ይሆን እሱ? ክለቦቻችን ለእንደዚህ ደሞ ዋጋቸው ወጫቸውን እየቀነሱ ለበጎ ነገር እግር ኳሱን እየጠገኑ እያሳደጉ መሄዱ አይነት አይደሉ። ይሄን ሁሉ ገንዘብ እየበሉ አይደለ እንዴ? እንደው በሉ ካልን ቶቪአርንና ማሊያ እየተዋሱ ማሊያ በርጥባን የሚለብሱት በርዳታም ይለብሱት እንዴት የሚያሳፍር ነገር ነው። ለደጋፊዎቻቸው ለክለቡ ባጅ ክብር የሚመጥን አይደል? ደጋግሜ ነው ይሄን ነገር ይብገልጸው ዘላለ። እኔ ከኩባንያው ጋር ችግር የለብኝም። ሜሲያ የመብቱንም እኮ ስለገዛ ነው ቤትኪንግ ኢትዮጵያ ፕሪሚየር ሊግ ምንድነው? ኩባንያው ጥፋት የለበትም ልስጣቸው አላቸው። እሺ ብለው የተቀበሉት ናቸው ጥፋተኞች። አሁን ያንን ያልተከፈለበት ማስተዋቂያ በየማሊያው ላይ ሳይ እኔ አዝናለሁ እንዴ? መከላከያ ዘላለም ስሙን ይቀያየረ እንጂ እኮ ታሪካዊ ክለብ እኮ የቆየ ክለብ እና አንጋፋ ነው። አንጋፋ ክለብ እኮ እንዴት ነው ይሄንን ማሊያ በነጻ ዝም ብለህ የምትሸጠው? ሌሎችም ክለቦች ሁላችንም ይመለከታል ይሄን ያደረጋችሁ። በነገራችን ላይ ትላንትና የመከላከያ ደጋፊዎች ቁጥራቸው ብዙ ነበር። ደስ ያለኝ ሁሉም ክለቦች እንዲደጋፊ ቢኖራችሁ። በዚህ ላይ ደግሞ በስታይል ነው የመጡት በትራምፔት በሙዚቃ ታጅበው ነው ታጅበው ስቴዲየም ጨዋታው ሙሉ ጨዋታው ከተጀመረ እስከሚጠናቀቅ ድረስ የትራምፔት ድምጽ እንሰማ ነበር። ግን ያስገረመኝ ነገር ነው መሰላችሁ ዝማሬው ይሄ በሙዚቃ መሳሪያ ብቻ የተቀነባበረው ዝማሬያቸው ፔትሪዮቲክ የሀገር ዘፈኖች ነበሩ። እዚህ ቦታ ላይ ይሄ መሆን የለበትም። ለምሳሌ በኢትዮ ሶማሊያ ጦርነት ጊዜ የተዘመረ አንድ ዘፈን አለ ያንን በትራምፔት ሲያሰሙ ነበር። ለምን እንዳገናኙት ከመከላከያ ጋር አውቃለሁ። እዚህ ጋር ግን እንደዛ አይደለም። ምክንያቱም የሚጫወተውን ቡድን ኢትዮጵያዊ ቡድን ስለሆነ የሀገር መዝሙሮችን ለኔ ክለብ ብለህ አይሆንም ወይ የኔ መከላከያ የጦር ኃይሉ ክለብ ስለሆነ ብለህ አይሆንም። እዚህ ጋር በእግር ኳሱ ዓለም እንደዚህ አይነቱ ነገር ተቀባይነት የለውም። ግን ግን ድጋፋቸው ግን ያምራል። ትንሽም ቢሆን ስቴዲየሙን ሞቅ አድርገውት ነበር። አይ ቅዱስ ጊዮርጊስ ደጋፊዎች ሞቅ ቢያርጉት አይገርም። ከለሩ ደስ ይላል። ተመለሰ እኮ ደጋፊ። ግን እነዚህ ፔትሪዮቲክ ወይም ምድን አርበኝነትን የሀገር ፍቅርን የተመለከቱ ከጦር ኃይሉ ገድል ጋር የተያዙ ዘፈኖችን መዝሙሮችን በድጋፍ ግን እዚህ ማቅረብ ግን ሌላ ጉዳይ ነው። መሆን የለም መከላከያ እኮ የቅዱስ ጊዮርጊስ ነው።
አይደል? ያገሪቱ ጦር ኃይል የሁሉም ክለቦችም ዘትላንት ነው ተጋጣሚ ብቻ ሳይሆንና እንደዚህ አይነቱ የራሳቸውን የድጋፍ መዝሙር ማምጣት አለባቸው። እዚህ ጋር መለየት አለብን የሀገር የሆነ የክለብ የሆነ የሀገር የሆነ የክለብ። ምክንያቱም በአለም አቀፍ እግር ኳስ ማህበራት ደንቦች ላይ ይሄ ነገር ታሳቢ ይደረጋል። IFAB በሚያወጣው ደንብ ላይ ለምሳሌ ብሔራዊ ዝና ያላቸው ሰዎችን ምስል ማሊያ ላይ መለጠፍ ክልክል ነው ይላል። አራተኛው አይደል? ለምንድን ነው? እነዛ ሰዎች የሁሉም ስለሆኑ የአንድ ክለብ የኔ ብቻ ምትሏል? እንደዚህ ተገቢ አይደለም። ልክ እንደዚሁ መዝሙሮቹም አው ትላንት አሙቀውበታል ስቴዲየሙን ግን ለወቀሳ ሳይሆን እንደው ለምክር በ2015 እንግዲህ መከላከያም ስሙን ቀይሮ ይቀጥሉበት ስሙን ቀይሮ እንደ ቀድሞ ስሙ ሊመጣም ስላሰበ አብሮ ከዝማሬ ጋር ቢመጣ ጥሩ ነው ብለን አስባለን። ይሄንንማ ስንት ጊዜ ነው ስንሟገት ነው መከላከያ ተሸነፈ የሚል ዜና ተገቢ አይደል? ሌላ ስም ስጡት መቻል ተገቢ አይደል? የቀድሞ ስሙን ይዞ ሊመጣ ነው ተፈራም። የቀድሞ እግር ኳስ አስተዳደር እኮ ዘላለም እንዴ ወደፊት እኮ ያለ ጊዜ ተራመደ እኮ ነው። አየር ኃይልን ንብ ያሉት ያለ ምክንያት መሰለ እንዴ? ምድር ጦርን መቻል፣ ፖሊስን ኦሜድላ ለዚህ እኮ ነው እንደዚህ አይነት ኢሞራላዊ ሆኑ የዜና ርዕሶችን ይፈጥራል። ስለዚህ የቀደመው ከ ደርግ ዘመን በፊት በደርግ ዘመን ምድር ጦር ይባል ነበር። ምድር ጦር ተሸነፈን ተገቢ አይደል? እንደ ሀገሪቱ ጦር ኃይል ካየው ይሄ ዜና በስፖርቱ ላይ ሲነገር ሌላ መልክ ሌላ ትርጉም ነው የሚያስተላልፈውና ለወደፊቱ በዚህ በኩል አብሮ ሊሄድ የሚችል ስም ይፈልጉለታል ብዬ አምናለሁ። ግን ድጋፉ ግን ይቀጥል። አዎ ደስ ይላል። ወደ ባህር ማዶ ርዕሰ ጉዳያችን እንለፍ። በቡንደስሊጋው ክብር የማይሸፈነው የባየር ሙኒክ ውጥንቅጥ እንደቀጠለ ነው። በተለይ በቻምፒየንስ ሊጉ ተከታታይ በዚህ ውድድር ላይ መውጣት አይቆይ ዘላለም ይቅርታ አድርግልኝ እንዴ ዋናው መፍትሄውን እኮ ሐሳብ ሳንሰጥ እኮ አለፍን። ለቪአሩን አልቻለም። ምንድነው መደረግ ያለበት ታዲያ? የራሳችን መንገድ እንፍጠር ነው የኔ ሐሳብ። የራሳችን እኛ ቪአሩን አልቻለም ወጪውን አንችልም ለመትከል ግን እንደ ትላንቱ አይነት አጋጣሚዎች እንዳይኖሩ ከሚቀጥለው አመት ጀምሮ አሁን እንኳን ሲዝኑ ሊጠናቀቅ እየተቃረበ ባለበት ሰዓት ላይ አዲስ ህግ አስተውጣ ዲኤስቲቪ ጨዋታውን ያስተላልፍ ይል ዲኤስቲቪ ከኛ ጋር እስካለ ድረስ ከፕሪሚየር ሊግ ጋር እስካለ ድረስ እንደዚህ አይነት ግልጽ የሆኑ የማያከራክሩ ቪዲዮ ማስረጃ ያላቸውን በመልሶ ማየት ጉዳዮች በመልሶ ማሳያ ወዲያውኑ ሊታዩ የሚችሉ የቪአር ቴክኖሎጂ ባይኖር እንኳን ቪዲዮን የሚያዩ ባለሙያዎች ቢኖሩ ጥሩ ነው ብያምናለሁ። እና ለአርቢትሩ መንገር ቢችሉ ይሄ አሁን ዲቫይሱን እየተጠቀሙ ስለሆነ መነጋገሪያውን እሱ ወጪም ቢኖረው እሱ ይሻላል። እንደዚህ አይነት ግልጽ ይሆኑ ለእያንዳንዱ ኢንሲደንት ይሁን ማለት ሳይሆን አርቢትሩ የሚረዳበትን መንገድ መፈለግ የሚቻል ይመስላል። አርቢትሩ ሂድና ሪፕሌውን ማለት አትችልም። ይሄ ህግ አይደለም። ግን አርቢትሩ በዚህ በኩል በአራተኛው ዳኛ በሌላ ባለሙያ ሊረዳ የሚችልበት ግን እድል መፍጠር ይቻላል። ከህጉ አንጻርም ይቻላል ብዬ አምናለሁና በዚህ በኩል ለሚቀጥለው አመት ለ2015 ይሄ ቢደረግ አሁን 2014 ከነምኑ ነው መጨረስ ያለብን ከእንደዚህ አይነት ችግር ጋር መጨረስ ያለብን ምንም ማድረግ አይቻለም። እና ደግሞ አንድ ጊዜ ብቻ አጋጠመ አይደለም። ስለዚህ አንድ ክለብ ላይ ሆን ተብሎ የተደረገ የሚለው ነገር እነቶና የሁላችንም ችግር ነው የእግር ኳሱ ችግር ነው ብለን ለመፍትሄ ነው መስራት ያለብን። ያ ከሆነ መፍትሄ ሊገኝ ይችላል። አለበለዚያ ግን ስለ ቪአር ባናስብ ይሻላል። ለሁሉም ስቴዲየሞች መትከል እርዳታ ካልመጣልን በስተቀር ስለታይ ዘላለም ቪአር ራሱ እኮ አራት ባለሙያ ይፈልጋል በጨዋታ አሁን ካሉን ዳኞች በተጨማሪ በየጨዋታው አራት ይሄ ቪአርን ብንተክል እንኳን አራት የቪአር ዳኞች ያስፈልጉናል። ይሄም ሌላ ወጪ ነው። ወይም የጎል ላይን ጉዳይ ደግሞ አምስተኛ ዳኛም እኮ መጠቀም ይችላል። ይሄም የዳኞችን ቁጥር ከፍ ሊያደርግብን ይችላል። ግን UEFA የሚጠቀማል ነበር እንደ ትላንቱ አይነት ጎልና ይቆም ነበር አፍሲት ነው ያሉት ሁለቱ ሰሜንና ደቡብ በር ላይ ያሉት ቦታዎች ላይ
ተጨማሪ አምስተኛ ዳኞች ቆመው እንደዚህ አይነቱን ኢንሲደንትም ሊከታተሉ ይችላል። ይሄ ነገር ተደጋግሞ ከታየ መፍትሄ ግን ይፈልጋል። ተደጋግሞ የሚታይ ከሆነ በምንችለው መፍትሄ ፍለጋ መሄድ አለብን። አሁን መወቃቀሱን እንተውና ለወደፊቱ ምን ማድረግ አለብን ብለ ይሄን የሰለጠነው ባቅማች ከችግሩ ከስተቱን እየተማርክ ስትሄድ ነው መሰልጠን ማለት እንጂ ባለፈው ችግር እሱን ያኘክ መባላት አይደለም። ሌላ እንግዲህ ደግሞ ይሄን ባቅማችን በምንችለው ያደረግን ከሄድን ለቪአሩ ደግሞ ምናልባት አይታወቅም እኮ ሌላ ደግሞ ስፖንሰር ሊመጣ ይችላል እንደዚህ።